ንጻዊው እኔም ልጅ እሷም ልጅ ተጋቡ ይሉናል የተሰቀለውን ማን ያወርድልናል ብሎ ነበር። በአዲስ አበባ ካዛንቺስ ያሉት የተመለከታቸው ሁሉ ወይ አፈጣጥር ወይ መመሳሰል እያለ የሚደነቅባቸው ቁመታቸውም እጆቻቸውም እግሮቻቸውም አጫጭር የሆኑት ወንድማማቾች አሉብን ከሚሏቸው ችግሮች አንዱ ይህ ድምጻዊው በዜማ ያንጎራጎረው ነው። አንዳንዴ የተሰቀለውን የሚያወርድላቸው በጣም ይቸገራሉ። በጣም አስቸጋሪ ላይ ገመድ ላይ የተሰጣልስ ማወረድ አንችልም። ጣራ ላይ ያለው እንዲያወርዱልን ነው። ወንበር ላይ ብንወጣም እንኳን ደርሰን ያው ሰፈልገና አንተ ናና ብለን ጠርተናል። በጎንደር ተወልደው እንጀራ ፍለጋ አዲስ አበባ መጥተው የቀሩት እነዚህ በጣም አጫጭር ወንድማማቾች ከቤታቸው አራተኛ ልጆች ሆነው የተወለዱ መንትዮች ሲሆኑ 28 አመታቸው ነው። ረቡዕ ጥቅምት 1 2010 በመሳ ሰዓት ወደ ካዛንቺስ ሄጄ በጣም አጫጭሮቹንና ተመሳሳዮቹን ሰዎች እንዲሁም በእነሱ አፈጣጠር የሚደነቁትን አግንቼ አዋርቻለሁ። የሰዎቹ ተፈጥሮ ይገርመናል የሚሉትን ላስቀድም። ቁመታቸው ከኖርማሉ አነስተኛ ናቸው። በየት ያለ ነገር አላንቹ ሁለቱም አንድ ነው የሚናገሩትና በጣም ነው ይገርመኝ። ተጠግተናል ሲል ያንኛውም ተጠግተናል፣ ይሄኛው ልትገጨን ሲል ያንኛውም ልትገጨን ይላል። ያው ያዩዋቸው ጊዜ ገርሞኛል። ለመጀመሪያ ጊዜ ነው ያዩዋቸው። እኔ እንኳን ከነሱ በቃ ሰውነታቸው፣ ቁመታቸው፣ እግራቸው፣ እጃቸው እኩል መሆኑ አሁን ስጦታው የኋላና ደበበ የኋላ ከተባሉት አጫጭሮቹ ወንድማማቾች ጋር በአፈጣጠራቸው ሰበብ ስለሆነው ልናወራ ነው። እነዚህ ሰዎች ንግግራችንም አንድ ነው አሉ። አንድ አይነት ነው የምንናገር። የፈለግከውን ስታነገር ሁለታችን እንናገራለን። እውነት ነው። በቃ ይሄ የተፈጥሮ ጉዳይ ነው። ሳንነጋገረው አንድ አይነት ነገር እንናገራለን። በቃ እንደዛ ነው የምንናገረው። አንድ አይነት ነገር በቃ ሳንነጋገረው። አጫጭሮቹ ሰዎች ድምጻቸውም ይመሳሰላል። በቁመታቸው ሰበብ የመጣባቸውን አስገራሚና አስቸጋሪ ፈተና ስጦታውና ደበበ ተራ በተራ ይንገሯችሁ። በሚኒባስ ታክሲ ጋቢና ተሳፍረው የመጣው የትራፊክ ፖሊስ ነገር ትራፊክ ደግሞ ጋቢና ብሎ ፊር ብሎ ፍሽካ ነፍቶ አስቁሞ ከዛ ሲያየነ ትልቅ ነን ወይ የጻና ያስቆብ ይቅርታ ብሎ ነው ይሄዳል። በቃ እንዴት እነዚህ ንጻናት ጋቢና ታረጋለ ተብሎ አው እንዴ ሊቀጣው መጥቶ በቃ ይቅርታ ብሎ ሲያየነ ይጥሎ ነው። እኛ ትልልቆች ነናል እንዴ እንዴት በማጠር ብቻ ነው እንዴ ሁለት ንጻናት ጋቢና ይዘ ተብሎ እንዴ ታዲያ አራት ቀን ተይዘናል። ያው አለፉን እየሳቁ ምናምን ይሄዱ። አንድ ጊዜ የጣለ ዝናብ ሁለት ጊዜ እንደሚመታቸው አሁን ዝናብ ሲዘን ሁለት ጊዜ ነው የሚያገኘነኛ። የመጀመሪያ ከምድር ሲያጋጭ ርጭቱ እኛን ያበሰብሰናል። ላዩ ደግሞ ዝናብ ሲዘንብ ሁለት ጊዜ ነው እኛ የሚያገኘን ዝናብ። የመኪና መንገድ ባቋረጡ ጊዜ እዚህ ካሳንቺስ ላይ መኪና እያቋረጥነ ትልቅ ሰዎች ነች። ማታ ላይ ነው አንድ ሰዓት ላይ ነው ወይ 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 እናት የላቸውም አባት የላቸውም መኪና ሊገጫቸውስ መቶ ሁለታችንም እጃችን ይዞ እንዴ ትልቆች ናቸው እንዴ እንደዛ አይነት አጋጣሚ አለ። ብዙ ነገር አለ። ደበበ የተባለው አጭሩ ሰው በአንድ ጭፈራ ቦታ ተገኝቶ ሆነ ያለውን ያጫውታችሁ። አንዱ ከደቡብ ላይ ሄጄ አዋሳ ዘለለኝና ስጨፍር ገርሞኝ ሰው ነው ወይስ ምንድነው የዘለለ ብዬ ዙሬ ሳይ የለም ለካ ዘሎኝ እየጨፈረ ሄዷል። ያለፈው ክረምት ያመጣው የአዲስ አበባ የጎዳና ጎርፍ ያስከተለባቸው ፈተና አንዴ ወስዶን ነበር። በጣም ኃይለኛ ጎርፍ ይመጣል። ዝናብ እንዳባራ አስፋልቱ ላይ ስንደርስ ኃይለኛ ጎርፍ መጣ። ከዛ ሰው ቆይ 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 አለ። እንዴ ስናየው ፈራን። ላሻግራችሁ ሲል ሁለታችንም በአንድ ላይ ነው የምንሻገረዋል። እንዴ እንዴት አድርጌ እችላችኋለሁ ሁለታችሁንም ማለት አንዳችን ታዝላለ አንዳችን ደግሞ እንደዚህ ታቅፋለን። እሺ ብሎ ልጁ ተንበረከከ አዘለን እሱን አቀፈ አሻገረን። የሱሪ ችግር ሱሪ ላይ ቆመቱ በእኛ ልክ መሰራት አይችልም። አሁን የህፃን ልብስ ሱሪ እንዳናረግ ይጠበናል እናስቆርጣለን። ቤት ቤት ሄደን ሁለት ወጪ በደለን። እኛ ሱሪ ገዝቶ እንደገና አስቆርጦ በዚህ ነው የተበደልነው። በቃ በአንዱ ጦስ አንዱ ሲፈተን እንዴት በበቀደም ተጋጨኸኝ እኔ አይደለሁም ወንድሜ መንታነነ ከዛ አንድ ላይ ሲያይን አንተና እሱ ነው ማለት ይምታታል መልሶ ራሱ። ማበሳሰልስ ላይ እንዴት ናችሁ? ጎበዝ ነን ማብሰል። ድስቶቻችሁ ትናንሾች ናቸው። ይሄ ጎላ ድስት የሚባለው እናንተ ቤት ዝር አይደለም። ምን ሊሰራ እንዴ አቅማችን አይተንም ነው። ትንሹ አይደለችም እኛ መጠን ላይ ያለችው ማለት እሷ ናት እንጂ ጎላ እንዴ ምነካ እኛ ልንገባበት ነው ገብተን ልንተኛበት እንዴ። እነዚህ አጫጭርና ተመሳሳይ ወንድማማቾች ብዙ ጊዜ የወደቀ ገንዘብና ቁሳቁስ እንደሚያገኙ ነግረውኛል። ይህም ለመሬቱ መቅረባችን የሰጠን ጸጋ ነው ይላሉ። ሁለቱም በአንድ ክፍል ውስጥ በሚከውኑት የፎቶኮፒ ስራ ይተዳደራሉ። በቀበሌ ቤትም ይኖራሉ። ልክ እንደኛ አጫጭር ሁለት ሴቶች ብናገኝ ጊዜ ሳናባክን እናገባቸዋለን ባዮችም ናቸው። ጨዋታ አዋቂዎቹ አጫጭርና ተመሳሳይ ወንድማማቾች ረጃጅሞች ከላይ ያለውን በማውረድ እርዱን፣ እኛ ደግሞ ከታች ያለውን ለእናንተ
እናቀብላለን ብለዋል።